የሉቃስ ወንጌል ምዕራፍ 18 ከቁጥር 1 ስፍራውን በጌታ ስም አነባለሁ። በጌታ ስም እንሰማለን። ሳይታክቱም ዘውትር ሊጸልዩ እንዲገባቸው የሚል ምሳሌን ነገራቸው እንዲህም ሲል በአንዲት ከተማ እግዚአብሔርን የማይፈራ ሰውንም የማያፍር አንድ ዳኛ ነበረ። በዚያችም ከተማ አንዲት መበለት ነበረች። ወደርሱም እየመጣች ከባለ ጋራዬ ፍረድልኝ ትለው ነበር። አያለቅንም አልወደደም። ከዚህ በኋላ ግን በልቡ ምንም እግዚአብሔርን ባልፈራ ሰውንም ባላፍር ይቺ መበለት ስለምታደክመኝ ሁልጊዜም እየመጣች እንዳታውከኝ እፈርድላታለሁ አለ። ጌታም አለ አመጸኛው ዳኛ ያለውን ስሙ። እግዚአብሔር እንኪያስ ቀንና ሌሊት ወደርሱ ለሚጮሁ ለሚታገሳቸው ምርጦች አይፈርድላቸውምን? እላችኋለሁ ፈጥኖ ይፈርድላቸዋል። እንድትገምልኝ ፈጥኖ ይፈርድላቸዋል። እስቲ ቀኝ ከፋግና ፈጥኖ ይፈርድልኛል። ፈጥኖ ይፈርድልኛል። ድገም እስቲ አንዴ። ፈጥኖ ይፈርድልኛል። አንዴ ድገም እስቲ። ፈጥኖ ይፈርድልኛል። ተባረከልኝ። አሜን። እዚህ ቦታ ላይ አስቸጋሪ ዳኛ አለ። ይሄ ዳኛ ሰውንም ጌታንም አይፈራ ጨካኝ ሰው ነው። አንድ ሴት አለች ባሏ ሞቷል። አንድ ሴት አለች ፈጽሞ ደሃናት። በዛ ጊዜ ያለው ዳኝነት እንዳሁኑ አይደለም። በዚህ ክፍለ ከተማ በዚህ ወረዳ የሚባል አይደለም። ዳኛው አንድ ከዚህ ተነስቶ 40 ምንጭ ይሄዳል። እዛ ፈርቶ ይመጣል። አንድ ጅማ ይገባል። እዛ ፈርቶ ይመጣል። አንድ ጂንካ ይገባል። እዛ ፈርቶ ይመጣል። እሱ በሄደበት ቦታ ላይ ሁሉ ድንኳን ይሰራል። ቦዲ ጋርዶች ይቆማሉ። ወረፋ አይደለም የምጠበቀው። ሰው ዝም ብሎ መቶ ይቆማሉ። ደስ ያለው ሰው ከሰዎች መካከል ና አንተ ተብሎ ዳኛ ይገባል። ዳኛው ይፈርዳል። ና አንተ ውስጥ ይገባል። ዳኛ ይፈርዳል። ና አንተ ነው የሚባለው። እቺ ሴትዮዋ ባል ሞቷል። ሴትዮዋ ደሃናት። ገንዘብ የላት። ጉቦ እንዳሰጥ ሰውን እንዳታናግር ማንንም የላትም። ግን ምትችለው አንድ ጉዳይ አለ። ዳኛው በመጣ ጊዜ ማዶ ላይ ከፍ ባለ ቦታ ላይ ወጣ ትጮሃለች። ቢያባርሯትም ትጮሃለች። ጩኸቷ እዛ እሷ ትጮሃለች፣ ዳኛው እዚህ ይረበሻል። እሷ እዛ ትጮሃለች፣ ዳኛው እዚህ ይረበሻል። ሰምቶ ዝም ብል የምታቆም አይደለች። ብትባረር ትጮሃለች፣ ብትባረርም ትጮሃለች፣ ብትባረርም ትጮሃለች። ዳኛው እንዲህ ነው ያለው፣ ሰውንም ባልፈራ ጌታን ባልፈራ እቺ ሴትዮ በጣም ስላስቸገረች እንደ ጩኸቷ በጣም ስላስጠላኝ አንድ ያስገቡ ነው ያለው። ኢየሱስ ጌታ ነው። በሴትዮ እጅ አንድ ጉዳይ አለ። ምን? መጮህ ትችላለች፣ ማልቀስ ትችላለች፣ ድምጿን ከፍ አድርጋ መጮህ ትችላለች። ዝም በይ ዝም አልልም፣ ዝም በይ ዝም አልልም። ይሄ አንድ ቻንስ ነው። እኔ ገንዘብ የለኝም፣ እኔ ዘመድ የለኝም፣ እኔ ሰው የለኝም፣ ባሌ ጋራ መጥፎ ሰው ነው። ኧረ ፍረድልኝ፣ ኧረ ፍረድልኝ፣ ኧረ ፍረድልኝ። ጩኸቷ በጣም ስላስቸገረ ይሄ ክፉ ዳኛ ፈረዳላት። ዳኛ እኮ ጉቦ ይፈልጋል፣ እግዚአብሔር ግን ጉቦ አይፈልግም። ዳኛ እኮ ለአንድ ሰው ጥያቄ ይመልሳል፣ ለሁለቱ ይመልሳል፣ ለሁሉ አይችልም። እግዚአብሔር ግን ለሁሉ መልስ ይሰጣል። ዳኛ በጊዜ ነው የምሰራው፣ ጌታ ሁሌ ነው የምሰራው። በዚህ ጉባኤ መካከል ሰለቸኝ ሳትሉ እስከ ዛሬ በጌታ ፊት የምትጮሁ እናንተ ቅዱሳኖች ከጌታ ዘንድ የሰማሁት ድምፅ ይሄ ነው። በዚህ ወርማ እፈርድልሃለሁ፣ በዚህ ወርማ እሰማሃለሁ። አሜን። ወደ አንተ ጆሮዬ ዘንበል አደርጋለሁ። አሜን። እስቲ ወደ ላይ ቀና በሉና አንድ ጊዜ ኢየሱስ በሉ። እስቲ ኢየሱስ አንድ ኢየሱስ ሁለት ኢየሱስ ሶስት ኢየሱስ አራት ኢየሱስ አምስት ኢየሱስ ስድስት ኢየሱስ ሰባት ኢየሱስ
የሰራዊት ጌታ እግዚአብሔር በዚህ ወር ይክሳቸዋል አሜን አንደ ይስማቸዋል አሜን ከዛሬ በኋላ ማንም መላገጫ አትሆነም አሜን ጮህታችሁ ይስማል አሜን ጮህታችሁ ይስማል አሜን ጮህታችሁ ይስማል አሜን ጮህታችሁ ይስማል አሜን ሃሌሉያ አሜን አሜን እኔ እየማዩ መስሞ ይሄ ነው አሜን ይስሞ ይሄ ነው አሜን እችል ልናገር መጣው አሜን እግዚአብሔር ፈጥኖ ይፈርድላችኋል አሜን ፈጥኖ በር ይከፍትልሃል አሜን አሁን የማሮ ይሄ ቃል ለአንዳኑ ከነገ ጀምሮ ዳኛ ይሆናል አሜን ለአንዳኑ ገንዘብ ይሆናል ለአንዳኑ ሰው ይሆናል አሜን ለአንዳኑ ፈውስ ይሆናል አሜን እግዚአብሔር ይፈርድልሃል አሜን ከዚህ በኋላ ነገሮቻችሁ አይበላሽም አሜን ጀምረ ይበላሻል ጀምረ ይበላሻል ጀምረ ይበላሻል ከዚህ በኋላ ነገሮቻችሁን ትጀምራለህ ትፈጽማለህ አሜን ትጀምራለህ ትጨርሳለህ አሜን መንገድ ላይ አይበላሽም አይበላሽም እስቲ ነገር አይበላሽም እስቲ ነገር አይበላሽም በፊታችሁ ያቆመ ጌታ ነው ማለት ዛሬ ቀጥሮ እናስይዛለን እኔ ከጌታ ሰሞ አንድ ነገር አለ የፈጠነ የእግዚአብሔር ጉብኝት ወደ ቤታችሁ ይገባል አሜን እጅባህ የሚያስጨንቅ ነገር አሜን የሚያስገርም ነገር አሜን ከጌታ ዘንድ የሆነ ነገር አሜን እግዚአብሔር ያደርግላችኋል አሜን አሜን አትሉማ አሜን ከነገ ሰኞ ጀምሮ ለብዙዎቻችሁ የምስራች አሜን መንግስት ይተባበራል አሜን አህዛቦች ይገዙልሃል አሜን በሮች ይከፈታሉ አሜን የስራ በር ይከፈታል አሜን የውጭ በር ይከፈታል አሜን እግዚአብሔር በሕይወቴ አማራጭ ያበዛል አሜን እስኪ ከነገ ሰኞ ጀምሮ መንግስት ቢሆንም ይተባበርልኛል ተባበረኛ አይዛቦች ይገዙልኛል አይዛቦች ይገዙ በሮች ይከፈታሉ በሮች ይከፈቱ እግዚአብሔር በሕይወቴ አማራጭ ያበዛል እግዚአብሔር በሕይወቴ አማራጭ ያበዛል ጸልላቱ አው ከዚህ ወር በኋላ እንዲህ ይሆናል አሜን አሜን በቤታጁ የገንዘብ ድሃ አይኖርም አሜን የጤና ድሃ አይኖርም አሜን የማህፀን ድሃ አይኖርም አሜን ኢየሱስ ጌታ ነው አሜን ዛሬ ላይ ብዙዎቻችሁ ለራሳችሁ መሆን ያቃታችሁ እናንተ ራሳችሁ ከትንሽ ሳምንት በኋላ ከራሲ አልፎ ለፔሰቦች ትሆናለህ አሜን ከዛም አልፎ ለድሃ ትሆናለህ አሜን ለወደቁ ትሆናለህ አሜን ለቸርች ትሆናለህ አሜን ለአገር ትሆናለህ አሜን ጠቃሚ ሰው ትሆናለህ አሜን አሜን አትሉማ አሜን በአንድ ወር ውስጥ ከነገ ጀምሮ አንተ ዝም ብለህ ጠብቅ ስለ ወንድሞች ጠብቅ ስለ አባቴን ቼክ አድርግ ስለ እናቴ ቼክ አድርግ የሆነ ጉዳይ በእናንተ ቤት ካልሆነ ከጌታ ሰምቻለሁ አሜን አሁንማ እሰማሻለሁ ብሎሻል አሜን አሁንማ እሰማሻለሁ ብሎሻል አሜን እፈውስሻለሁ አሜን እቆመኝሻለሁ አሜን አደርግልሻለሁ አሜን በጎንሽ እቆማለሁ አሜን እኔ እቆማለሁ አሜን እኔ ሰምቻለሁ አሜን እኔ ሰምቻለሁ አሜን ለካርግና አሁን ይሰማሃል አሁን ይሰማሃል አሁን ይሰማሻል አሁን ይሰማሻል አሁን ግን ትፈወሳለህ አሁን ትፈወሳለህ አሁን ትፈወሻለህ አሁን ትፈወሻለህ አሁን ግዜ ደርሷል አሁን ግዜ ደርሷል አሜን አሜን እስቲ አሜን አሜን አሁን እንዴ እናረጋለን ከቻላችሁ ጌታ በሚሰማበት ጊዜ ቀርቦ ሳለ ነው ያለው ያስ ፈልጉ ቀርቦ ሳለ አንደነ ጌታ ይርቃል ድምጹ ይርቃል አሁን ዛሬ ቀርቦ ነው ያለው ቀርቦ ሳለ ጥሩት አሜን የሳታችሁ ነው አሜን እናት ዮናጁ አባት ዮናጁ የሚያማችሁ ሰዎች መቀመጥ ይችላልላችሁ ሌሎቻችሁ ተንበርክከን አንድ ላይ እንጸልያለን እግዚአብሔር የሚሰራው ነገር አለ አሜን ተንበርክኩ ስለ ከተማ ስለ መንግስት ስለ ቤተ ክርስቲያናት ስለ ትውልድ በፊት ጎንበስ ብዬ ጸልያለሁ እባክህ ጌታ እግዚአብሔር ሆይ
اسمه هلو بلحال انت مسمى املاكنا متفرد املاكنا يفتن امرس لإيتوبيا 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 وعلا ودوها من عند متنافق نفسي انت انت نالي نفسي انت انت نالي نفسي انت انت نالي نفسي انت انت نالي ابا በፊቲ ጎንበስ ቢያለው እዚህ ቦታ ላይ አባቶች አሉ እዚህ ቦታ ላይ እናቶች አሉ እዚህ ቦታ ላይ ወንድሞች አሉ እዚህ ቦታ ላይ የምጸልዩ አሉ እዚህ ቦታ ላይ ነቢያቶች አሉ የተቀቡ ሰዎች አሉ ኢትዮጵያን እንዳስባት አንተ ፊትን መልስ አንተ ፊትን መልስ መላቸታ ኮራሽነት ከፈፋሳፕላ ለቸቶ ኮራሽነት ከማማሳፕላ ኮራሽነት በማውግን ባለማውግ እየሰራ ነው ኃጢያታችን እባክ ጌታ ሆይ ማር ይቅር በለን አማ انت نودك لتنا بلجي ما تكن منا ما عبتين لتنا للعيلين منا للعيلين منا አጀክን መና ለላይለኝ መና አጀክን መና ለላይለኝ መና ሁሉ ሰው ሁለት እጅ ከፍ ያድርግ ሁለት እጆቻችሁ ከፍ አድርጉላችሁ አው የማየው ነገር አለ ሁለት እጃችሁ ከፍ አድርጉልኝ ሰው ይጣ እንደሚያነሳ የሰራዊት ጌታ እግዚአብሔር በዚህ ወር ስለአንተ ሰው ይጣ ያነሳ ይጣ ያነሳ በይታ ክብል ትቆማለህ ተረኛ ትሆናለህ አሜን የጉብኝቱ ተረኛ አንተ ትሆናለህ አሜን አረ ቤታችሁ ይጎበኛል አሜን ትዳራችሁ ይጎበኛል አሜን ጤናችሁ ይጎበኛል አሜን በዚህ ጉባኤ የደከመው ሰው አለ የሰለቸው ሰው አለ ሁሉ ያስተላው ሰው አለ መጸለይ ያቆመ ሰው አለ በጌታ ፊት መሆን ያቃተው ሰው አለ ኢየሱስ አማራጭ ያጣ ሰው አለ ኢየሱስ እኔ የምጮኸው ጩኸቴን አይሰማው እንደ የምል ሰው አለ እናንተ ደከማችሁ እናንተ ያጣችሁ አቅም ያጣችሁ ጉልበት ያጣችሁ ለአንዳንዱ ሞራል ተመቷል አቅም ተመቷል ፋይናንስ ተመቷል ትዳራችሁ ተመቷል ነገር ሁሉ ቦታ ለቋል ተስፋ አርጋችሁ ሁሉ ጉድ አልተሳካላችሁ ዛሬ በጥሩ ጊዜ መጣችኋል ስለዚህ ይሄ ወር ለእናንተ የመጨረሻ አሜን ለእግዚአብሔር ግን የመጀመሪያ ወር አሜን እናንተ ደክማችኋል እግዚአብሔር ግን ሥራ ይጀምራል አሜን ደፋር ብትሆንም ድፍረትን አልፎ ይሰራል አሜን ኃጢአተኛ ብትሆንም ኃጢአትን አልፎ ይሰራል አሜን ጨካኝ ብትሆንም ጭካኔ አልፎ ይሰራል አሜን ባታምንም አለማመንም አልፎ ይሰራል አሜን አለማመናችሁን አልፎ ይሰራል አሜን አድርጎላችሁ በቅርብ ቀን ያሳፍራል አሜን አሜን አድርጎላችሁ ያሳያል አሜን ሁለቱ እጅ ከፈረክ ቢደክማችሁ ከፈር ጉጆቻችሁን አንድ መጸለይ ይፈልጋለሁ ሁለቱ እጆቻችሁ ከፈርኩ ያደረ እግዚአብሔር እንደምሰማይ ነው ያምናለሁ አባት ሆይ እንደምሰማይ ያምናለሁ አሜን እንደምትወደኝ ያምናለሁ አሜን መልስ እንዳለም ያምናለሁ አሜን ላታደርግ አንተ አላሳየኸኝም ላትፈጽም አንተ አትናገርም አሜን ስለ ኢትዮጵያ እጸልያለሁ አሜን ስለ ሀገር እጸልያለሁ አሜን ስለ አብት ክርስቲያን እጸልያለሁ አሜን ስለ ኢትዮጵያ እጸልያለሁ አሜን ስለ ኦሮሚያ ክልል እጸልያለሁ አሜን ስለ አማራ ክልል እጸልያለሁ አሜን ስለ ደቡብ እጸልያለሁ አሜን ስለ ምስራቁ እጸልያለሁ አሜን ኧረ ይብቃን ሞት ይብቃን አሜን ሞት ይብቃን አሜን ሞት ይብቃን አሜን ለቅሶ ይብቃን አሜን ጭንቀት ይብቃን አሜን አንዱ ባንዱ ላይ የሚነሳው ይብቃን አሜን እሱ ጉባኤ ባንድ ቃል ይብቃን በልሲ ይብቃን ኢየሱስ ኢየሱስ ለሰዎች ጥያቄ ሆነ እስከ መቼ በሰወር ያለመነው በግልጽነ ከበላለ እና ያለን ገና በጌታ
ለውጦ በርካታ እና ያለ ብዙ በጌታ ያስለቀሰን ሁሉ ሲመጣ እናምናለን እናምናለን እኛም ትጎብኝተን እናያለን እናምናለን እናምናለን እግዚአብሔርን ክብር እናያለን እናምናለን ኢትዮጵያም ተጎብኝታ እናያለን እናምናለን እናምናለን ከዚህም የሚበልጥ ነው አሜን አሜን እግዚአብሔር ክብር ሲገለጥ ማነው በፊቱ የሚቆመው አጋንንት ኃጢአት በሽታ ይወገዳሉ ፈጽመው የታሰሩት ሁሉ ይፈታሉ ለአምላካቸው ክብር ይሰግዳሉ አመፀኞች ሁሉ ይማረካሉ እግዚአብሔር ተስፋ ቃል ገብቶ ነበር ለአብርሃም ተስፋ ቃል ቆየ ሳራ ደከመች ለአብርሃም ያለችው እንዲህ ነው እኔ ኮንኩ አርጅቻለሁ ከዚህ በኋላ ከኔ ልጅ አይጠበቅም አንተ ወንድ ነህና እስቲ አጋር ጋር ግባና ያለችው ሳራ ደከመች እግዚአብሔር ግን አይደክመው ሳራ አረጀች قالو گنا ہریجم زاری اندی یمارو نگر اللہ ابراہیم ود اگار بیت اندگبا کنانت بزوچاچو بگیتا بیت لاندنا تنکرا ینبراچو زاری یگیتا مرس لقویے اندان سوچ یونه بوتا گبتاچوال ود ہاتیات مندر ود تینکولا گبتاچوال ود زموت گبتاچوال ود کفات گبتاچوال ود زرقوتم گبتاچوال یودکاچوم اللہچو یدکماچوم اللہچو زاری گانی یمارو نگر اللہ እግዚአብሔር ይጎበኛና አሜን ሰው ራስን ይፈትሽ ከወሬት እንደወደቀ ራስን ተበክ ራስህ አንተ ራስህ ተናገር ማንንም የዋጣው ካልተፋ በስተቀር ምረት የለምና ስትናገር ባንተ በራስህ ያምራል ለአንድ ደቂቃ ብቻ ቆማችሁ የቆማችሁ ብትሆንም የተቀመጣችሁ ብትሆንም የተንበረከካችሁ ብትሆንም ሁሉ ሰው ልትጃ እንደ ወደለከ ሰማይ ከፍ ያርገስቲ ባላችሁ ቦታ ሆናችሁ እጃችሁ ከፍ አርጉስ ያለ በየትኛው ሁኔታ ውስጥ ሁን ብቻ ሁለት እጅ ከፈርክ እስቲ ለ30 ሰከንድ ብቻ እንዳይደክማችሁ ለ30 ሰከንድ ብቻ ማረኝ በሉስት ሁላችሁ ማረኝ ካጣተ ከውርቀተ ስለ እናተ ስለ አባተ ስለ ወንድሞች እስቲ ስለ ቤተሰቦች አንተ ንሳገባ ስለ ባለቤትሽ አንቺ ንሳገቢ ስለ ልጆች አንተ ንሳገባ ልጆቹ በድሎ ከሆነ ልጆቹ ክፉ አድርጎ ከሆነ አንተ መጸለይ ያለብህ አንተ ንሳገባ ሀዘን ከሆነ ነገ ስለሚያገባ ሞታቸው ለነገ ስለሚያገባ ልጆቹ ሳይሞቱ አንተ ንሳገባ እግዚአብሔር አንተን ይሰማል ሁሉ ሰው እጅ ከፍ ያርግና ግድ ያላቸው ሁሉ ልጆቻቸው ከፍ አርጉ ሁሉ ሰው እስቲ ብትፈልጉ ቆማችሁ ቁጭ ብላችሁ ተንበርከ ብቻ እንደተመቸ ይሁን ብቻ እጅ ከፍ አርግል እንደፈለከ አርግ እጅ ከፍ አርግልኝ ልባችሁ ለክፈቷ ማረን ማረን ይቅር በለን መልሰን አሜን ኃጢያታችን ድፍረታችን አለማውቃችን ባንተ ለጠንካራ መሆናችን አንተን ጥለን ሌላ ቦታ ሄደናል ሌላ አምልኮት ጀምረናል በሌላ ቦታ ወርቀናል አንተ ግን አንተ ነህ ከዚህ ጉባኤ ውስጥ በፓስተሮች የተሰናከለ አለ በነቢያቶች የተሰናከለ አለ በሚያገለግሉ ተናከለ አለ በፓስተሮች ተናከለ ሰው አለ ቢሆን የሞተልን አንተ ነህ ፓስተሮችን ማይት የለብንም የሚያገለግሉ ማይት የለብንም እኛ ማይት ያለብን እሱ ነው የሞተልን እሱ ነው እባክህ ማረን እባክህ ማረን እባክህ ይቅር በለን አገልጋይ ሆናችሁ ንሳገቡ ምጸሉ ሰዎች ንሳገቡ በመንግስት መስሪያ ቤት ያላችሁ ንሳገቡ በግል ስራ ያላችሁ ንሳገቡ ባለትዳሮች ንሳገቡ ያላገባችሁ ንሳገቡ ወጣቶች ንሳገቡ እናቶች ንሳገቡ አንተንም ይመለከታል አንቺንም ይመለከተሻል
أنتم نساقبي ملو أيد اللهم أنتم نساقبا ملو أيد اللهم سوغلوا أتيا سرتوا لنا فلتي جو تشي كفينا رجنا بعند قال إخيار هوي مارين بلستين دكمنا إخيار هوي مارين بلستين ده جيتا متولى أدم يالي وندينو أدهم هوي ودتنا يالو أدم جيتش أكاغو تونا برا تششكو بادو كرو جيتا كي يالو وندينو بلا اندينو يالو اند بلا ياكل كي أدهم جن مارين تبكوال يغرتانو تبكو سوري تبكو نبرا جيتا أنت بلا وبلوسي تيك اسو يالو وندينو هيوان هيوان إباب إباب بزواي تيجي من دم تاعكم، أهم ياسفل لكو إراسي كتسا من نكر رانجي، وده حيوان مه ياسفل لكيم، وده إباب مه ياسفل لكيم، وندمن نزي أدرج ياسفل لكيم، إسوع غواي غلوب باند كال ماره يبلوسي عندك، ديكم من عندك ماره يبلوسي عندك، إركي تيجي ونجي من نكر زاري نساين قبالة كنجر سينجو جمرو يبسا يبتا شو ما قبل يقومال، آمين، يميا ناوتا شو يقومال. የሚያስለቅሳችሁ ይቆማል ጨለማ ስራ ይቆማል ምህረቱ ባንተ ላይ ይመጣል ቀኝ እጅ ከፋል ግን አንዴ ማረኝ በልስ አንዴ ማረኝ አንዴ ማረኝ በልስ አንዴ ማረኝ ሁለት እጆቻችሁ ከፋል በልስ አንዴ ይሄው አባት እግዚአብሔር ሆይ እጆቻችሁ ወደ አንተ ናቸው ወደ አንተ እናያለን የት እንደዳለን ካንተ ወዴት አንተ ጋር ምህረት አለ ቁጣ ቢሆንም ያንተ ይሻላል فكر بيوني أنت إشالال، قصاصة بيوني أنت إشالال، إني أبى فيدي نور كارلنا، نقرأ شاطم بوتا باله ميازم، أنت اللي ماسك الناس ليلا بوتا هيدن كونه، أب باتك زيابروكوي، إباقك أني شانسيتين، إباقك مللسين، إباقك مللسين، يتلانتنا أملاك، يلجنة تاچن أملاك، سان ناق يا وكن أملاك. سان مرد يا مرد كأملاك، كانت ودتي إني دالين، يانتا قطع إشالال، يانتا فكر إشالال، يانتا قصاصة إشالال، زمن نتن أنفلقن، زمن تان إنفرالين، إباك تناغرن، لزي قواء تناغر، لزي كتما تناغر، لزي هاغر تناغر، لوند موجة تناغر، سلا وند موجة تناغر، سلا إيد أوجة تناغر، سلا منغس تناغر، سلا إتوفيا تناغر، سلا أبتا كرتنا تناغر انسمالن انتعززالن تلانتنا السمان زارق انسمالن تلانتنا عمسن زارق انسمالن تلانتنا تلان وطرع زارق انملسالن اباكي يميرت عينوچ يميرت فيتي يميرت عينوچ يميرت عينوچ يميرت عينوچ يميرت عينوچ ودى ايتوبيا ودى ايتوبيا የሚረት አይኖች ወደ መንግስት የሚረት አይኖች ወደ ፖለቲካ የሚረት አይኖች ወደ ኢኮኖሚ የሚረት አይኖች ወደ አበተ ክርስቲያናት የሚረት አይኖች ወደ ቸርቻችን የሚረት አይኖች ወደ ወርዝ ጉባኤ ወደ ቤታችን ወደ ትዳራችን ወደ ልጆቻችን ወደ ግል ህይወታችን የሚረት አይኖች የሚረት አይኖች የሚረት ፍቲ የሚረት ፍቲ በዚህ ጉባኤ ውስጥ ምን እንደማያው ድግድግ ባለ ጨለማ ላይ ሰው ማብራት እንደሚያበራ ቸርቹ ሙሉ በርቶ ያየው ነኝ ጉባኤ ሙሉ በርቶ ያየው ነኝ አሜን አንድ ጨለማ እስከማይታይ በርቶ ያየው ነኝ አሜን አንድ ጨለማ እስከማይታይ ጉባኤ በርቶ ያየው ነኝ አሜን ሜላች የታኮራሽነት የፓሶ ኮራሽነትከ አላሮጂነትከ መመሰ ፕላቴ ቶቶ ኮራሽነት ኢላቼ ተኮራሽነት የእናንተ ሲከት ያዘ መልአክ በር ላይ ቆሟል አሜን ከዚህ ግብስ ተወጡ ጤናችሁ ይመለሳል አሜን እዳችሁ ይከፈላል አሜን ታሪካችሁ ይቀየራል አሜን ቤታችሁ ይፈወሳል አሜን ከዚህ ግብ ወታችሁ ስትሄዱ ወደ የቤታችሁ ስትሄዱ አሜን እናንተ በዋና በር እንደገባችሁ የቤታችሁ ጨለማ ይወጣል አሜን አንተ ካለ ሰላም ይሆናል አሜን መስሪያ ቤት ሰላም ይሆናል አሜን ትዳር ሰላም ይሆናል አሜን ልጆች ሰላም ይሆናሉ አሜን ጤናችሁ ሰላም ይሆናል አሜን እስቀኝ ከፈርግና እኔ ካለ ሁሉ ሰላም በስ እኔ ካለ ሁሉ ሰላም
جيتا كان له كل سلام بزندك جيتا كان له كل سلام بيسوع مرقاچو يملسها امين تاريخاچو يتغيرال امين حيلاچو يتحدثال امين اسي ሁላችን عند ذي قومه يصلي ሁላችን اسي جاچو كفارغس بلت جوچاچو كفارغس ياده بلت جوچاچو كفارغس ياده አባቴ እግዚአብሔር ሆይ ያው ወንድሞቼ ቆሙዋል ያው እህቶቼ ቆሙዋል ያው እናቶቼ ቆሙዋል ያው አባቶቼ ቆሙዋል የተማረውን ቆሙዋል ያልተማረውን ቆሙዋል ኃጢአተኛውን ቆሙዋል ጻድቁን ቆሙዋል ሚገባውን ቆሙዋል ማይገባውን ቆሙዋል እጆቻችሁ ወደ አንተ ናቸው እጃችሁን ከፍ አድርጉልኝ እኔ ምንድነው ማየው በብዙ ሰዎች ላይ ጣታቾ ላይ ጣታቾ ላይ ከላይ ወደ ታች እክዳን ያለው ላስቲክ ሰው እንደሚያስገባ በእያንዳንዱ ጣቶች ጣቶቻቹ ላይ ለአንዳን ሰዎች በአምስት ጣቶቻቹ ላይ የሆነ ጉዳይ ሲገባ ያያዩ ነኝ አሜን ኢየሱስ ጌታ ነው አሜን ኢየሱስ ጌታ ነው አሜን ከዛሬ ጀምሮ ልዩ ምልክት ይሆናል አሜን ሞት ወደ ቤት አይገባም አሜን ጭንገፋ ወደ ቤት አይገባም አሜን ከዛሬ በኋላ አይደገምም አሜን ለክሶ አይደገምም አሜን ጭንቀ አይደገምም አሜን ኪሳራ አይደገምም አሜን በጉባኤ ላይ ምንድነው ማየው ግሪን አሩንጋዴ በሆነ መልክ ጉባኤ ሁሉ ቆሞ ዙሪያው ላይ እንደ ሰንሰለት ሱዞር ነው ማየው በዛው ውስጥ ሁለት ጉዳይ ያለን አንደኛ ከላይ በኩል የኢትዮጵያ ሎጎ ያለው እንደ ኮፊያ በሁሉ ጉባኤ ላይ ሲወርድ ነው ማየው አሜን ደሞ ዙሪያ ላይ አሩንጋዴ ላይ እንደ የምርጽፍ ነው ማየው ሰላም አሜን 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 ጉባኤ ከቦ ሰላም የምለጽፍ ሲዞር ነው ማያው አሜን አራ ጉባኤ ሰላም አሜን ለቤታችሁ ሰላም አሜን ለትዳራችሁ ሰላም ለኑሯችሁ ሰላም ለነገያችሁ ሰላም አሜን ለማታችሁ ሰላም አሜን ለስራ ቦታ ሰላም አሜን ለኢትዮጵያ ሰላም አሜን ለአብያተ ክርስቲያናት ሰላም አሜን ለመንግስት ሰላም አሜን ሰላም አሜን